በአጠቃላይ በክልሉ ውስጥ ያሉትን የትምህርት ሂደቶች ስናይ ኖረናል። የመጀመሪያው ስራችን የነበረው ምንድን ነው? ከደረጃ በታች ያሉ ትምህርት ቤቶቹን ለሌሎች የማስተዋወቅ ባለፉት በዚህ በሂደት ውስጥ ካስተዋወቅን በኋላ በተለያየ ማህበራዊ ድረገጽ በማስተዋወቅ ላይ ተሳትፈን ሁሉም ድርሻውን እየወሰደ የወረዳው ኃላፊነት ወስዶ በትምህርት መርጃ ወይም መማማሪያ ቁሳቁስ አማካኝነት ስለ ትምህርት ደርሰው ትምህርት ቤት ያልገቡ እንደገናም ገብተው ትምህርትን ማስቀጠል ወይ ትምህርት መቀጠል ያልቻሉ ተማሪዎችን ባለችን አቅም ጊዜያችንን መስዋዕት አድርገን ማስተባበር አስፈላጊና ወቅታዊ ሆኖ ስላገኘ ነው ያንን አድርገን ለዛሬው ቀን ደርሰናል። ስለዚህ በዚህ አጋጣሚ በውጭ ያሉ ወንድሞቻችን እህቶቻችን ወረዳው ተወላጅ የሆኑትን እንድታመሰግኑልኝ እፈልጋለሁ። እኛ ኢንጂነር መኖርና እኔ ኃላፊነቱን ወሰድን እንጂ ሌላውን አስተዋጽኦ ያደረገው የወረዳው ተወላጅ ሀሳብ በዋናነት ያመነችትና ወደዚህ እንዲደርስ ያደረጉት እነ ዶክተር ሞላ ፈለቀና እነ ኢንጂነር መኖር ተቀባ በርካታ ህፃናት በወረዳችን ውስጥ ችግር እንደሚኖርባቸውና በዚህ ችግር ምክንያትም ከትምህርት ገበታዎች እንዳይሆኑ በሚል ሀሳብ ድጋፍ በማስተባበር በዚህ አድርሰዋል። በወረዳው ስምም ምስጋና እያቀረብ በዋናነት በወረዳችን በየአመቱ ከ600 እስከ 800 የሚደርሱ ተማሪዎች በተለያየ ምክንያት ትምህርታቸውን ያቋርጣሉ። በተለያየ ምክንያት ከየትምህርት ቤቶች ከአንደኛ እስከ ሁለተኛ ደረጃ ከ2-3% ማለት ነው ከአጠቃላይ ከወረዳው ሽፋን። ይህም በተጨባጭ ሳይንሳዊ ጥናት ባይረጋገጥም በአብዛኛው ከትምህርት ቤቶች በሚገኘው ግርድፍ መረጃ አብዛኞቹ ተማሪዎች ደግሞ የሚያቋርጡት በተለይ አንደኛ ደረጃ ላይ ያሉ ህጻናት ምክንያታቸው ምንድን ነው ብለን ስናጣራ እንደ ተቋም ስንሰበስብ ልጅ በማዘል ወደ ሌላ አካባቢ በመሄድ በቀንጃ በግ ጥበቃ በመሄድ በተለያየ ምክንያት በኢኮኖሚ ራሳቸውና ቤተሰባቸውን መርዳት ባለመቻላቸው እና ትምህርታቸውን በተረጋጋ ሁኔታ መቀጠል ባለመቻላቸው ትምህርታቸውን አቋርጠው ወደ ሌላ ኢኮኖሚ ድጋፍ ለማግኘት እንደሚያደርጉ የሚያሳየን። ስለዚህ ይሄ ድጋፍና ይሄ ፕሮጀክት ከምንም በላይ ቢያንስ በትምህርት ቁሳቁስ እጥረት ምክንያት ለእንደዚህ አይነት የትምህርት ማቋረጥ እንዳይዳረጉ የሚያግዝ ስለሆነ ይህንን እንዴት እናስተባብራለን የሚለውን በኋላ ለውይይት የምናቀርብበት ሆኖ እዚህ ላይ ተመስርቶ ሀሳብ አስተያየት እና ጥያቄ ካላችሁ ለቤቱ ነው። በማጣታቸው ነው የሚንገላቱብን ያሉ ብዙ ወንድሞች ብዙ ህጻናቶች አሉ እና ስለዚህ አሁንም ይሄ እኔ በጣም በጣም ነው የማመሰግነው። ይህ አስተባባሪዎችም ሆነ ዶክተር ፈለቀም ሆነ በጣም ነው የማመሰግነው። እኔ ለራሴ በጣም የራሴ በጣም ደስተኛ ሊሆኑት ለምን ብዙ የሚያለቅሱ ልጆች አሉ። ከመብላት ከሚበሉት አጥተው ደግሞ ለትምህርትም አጥተው የሚሰቃዩ ልጆች ስላሉ ደግሞ አሁን የምታዩት ሴት የአስር ብር ሳሙና ለቤተክርስቲያን ብቻ ብለው ነው ልብሳቸውን አጥበው የወጡ እንጂ ብዙ ቤት ውስጥ በራብተኞች አሉ፣ ብዙ ምናቃቸዋሉ። እና እኔ በጣም ቴንኪው ነው የምለው፣ በጣም አመሰግናለሁ። በእግዚአብሔር ደጅም የተወደደ ነው፣ በአላህም የተወደደ ነው። የተከፋ መርዳት ድሃን እንደ መርዳት የሚያስደስት ነገር ስለሌለ አሁንም ግፉ፣ ቀጥሉ። ገና ብዙ አሉ የምንረዳቸውና እኔ ቴንኪው ነው የምለው። በቃ በጣም ነው ደስተኛ ነው የምለው። ሌላ አካባቢ እንደምናየው በቴሌቪዥኑ ጠቅላይ ሚኒስትር ቤት ሲሰሩ አይተናል፣ እያየን በጣም ተከስተናል። ነገር ግን እናንተ ደግሞ እዚህ ተወላጆች እዚህ መጣችሁ፣ የሀገራችን ልጆች ችግረኛ ናችሁ ብላችሁ ይህን አስባችሁ እዚህ መጣችሁ፣ ይህን ላደረጋችሁ ከፍተኛ ነው ለማለት ፈልጌ ነው። አመሰግናለሁ። ለእነዚህ ሰዎች ለእነዚህ ህጻናት ዘብ በመቆማችሁ ሁላችሁም እዚህ አካባቢ ያላችሁ እዚህ ያላችሁ ወላጆች ልታመሰግኑና ጸሎት አድርጋችሁ ይገባል። አሁን ይሄ በቂ ነው ብለን አናስብም። በእናንተ ብቻ መወሰን የለበትም። ከእነዚህ ሰዎች የተሻለ ሰዎች ደግሞ የራሳችን አስተዋጽኦ ማድረግ አለብን እና እናንተን ብቻ መጠበቅ ስለሌለብን የአካባቢ ሰውም ይህንን ታሳቢ አድርጎ ይህ ማህበር የእናንተ ከእናንተ ጋር እየተነጋገርን በአካባቢያችን ያለን ባለሀብቶችን ለዚህ ማህበር
አሁን ወደዚያው ታጣ እነዚህ ልጅ ተረማቆ ማለበን በሚለው ስለዚህ አሁን እኛ እኔ ዶክተር ሞላ በተገን እና ምሮ ተፈታ እና ሌሎችንም እዚያ አካባቢ ያላችሁ ሰዎች ይሄንን አስባችሁ ለምን ልጆች እንደምትሰጣችሁ እግዚአብሔር ተላይ ይጠራላችሁ እግዚአብሔር ተላይ ይጠራላችሁ የተቃዋሚ ተገረሙ እግዚአብሔር ደግ ተስፋ ተጠቃችሁ አመሰግናለሁ። እኛ እናንተ ተናገር ዝግጁ ነን። አሁን እኛም ያወጣጣን ገንዘብ እናንተ ብቻ እየጠበቅናል። አካባቢ ያለው ባላም ይወጣል ያለ እኛም አሁን እየዞር ነው እየሰበሰብን እናንተ ብቻ እየጠበቅን በዚህ ብቻ ህፃናቶች እንደዚህ ብቻ ታመሰሉ ብዙ ህፃናቶች ሙዚቃዎቻችን አቅም የሌላቸው ህፃናቶች በመኖራቸው የእነሱን ጭምር ለመደገፍ ገንዘብ እያወጣጣን እየተንቀሳቀስ ያደርጉትን ሁኔታ ነው ያለው። እግዚአብሔር ይስጣቸው፣ ቸር ያርሳቸው። ሀሳብ ደረጃ ያለው የመረዳዳት አስተሳሰብ ቀጣይ ሆኖ መሰረቱ እንዲሁ ከተማው ላይ እንዲጥል የእኛም መነሻ ሀሳብ ነው። ስለዚህ እሱን ከውይይቱ በኋላ እንዴት እናድርገው፣ በቀጣይ ምን ተግባራዊ ስራዎች ያስፈልጉናል የሚለውን ድጋሜ እንወያይበታለን። ነገር ግን ሌላ የእኛ ተጨማሪ ሀሳብ ምንድን ነው? ከዚህ በፊት የነበራችሁ ታስታውሳላችሁ፣ አይደለም ዛሬ ድሮም ቢሆን በተማሪነታችን ተማሪ ሆነን በቅዱስ ሚካኤል ጸበል አማካኝነት አንዳንድ ብር እያወጣን ለጓደኞቻችን የትራንስፖርት በጊዜው የማይደርስላቸው የትራንስፖርት ስንሰጥ፣ ልብስም ስንገዛ፣ ጫማም ድረው ስናፈልቅ ነበር። ክረምትም ተመልሰን እህት ወንድሞቻችንን እናስተምር ነበር። ስለዚህ ይሄ ነገር ቀጥሎ አሁን የተሻለ አስተሳሰብም አለ ብዬ ስለማምን እኛ ዩኒቨርሲቲ አካባቢ ያለን የአካባቢ ተወላጆች መምህራንን በቴክኖሎጂ የቴክኖሎጂ ቅርብ የሆኑ እነ ኢንጂነር አሉ ኢንጂነር መኖር በቋንቋና በማህበረሰብ ሳይንስ ጥናት በኩል ተደራጅተን መምህራንንም ያቅም ግንባታ ሰራተኛውንም ያቅም ግንባታ ስራዎች የምንሰራበትን እያሰብን ያለ ነው። ምክንያቱም እንደዚህ ተደጋግፈን ችግሮቹን ከስር እስካልፈታን ድረስ የእኛ በተለያየ ቦታ ተበትነን መቀመጥ የህሊና ረፍት የለም። ስለዚህ ይህንን እንደምናደርግ ቃል ለመግባት ነው። ሆኖ የወረዳው መዋቅር ስለሚያስፈልገን እስካሁን ጥሩ ትብብር ነው ያለው። ያንን በውይይት እንዴት እናደርግ የሚለው ላይ የተሻለ ተሳታፊ እንድትሆኑ አሳስባለሁ። አመሰግናለሁ። 9 ደብተርና 5 እስክርቢቶ ይሰጣል። ከ9 እስከ 12ኛ ክፍል 100 ተማሪዎችን ለይቶ 10 ደብተርና 7 እስክርቢቶ ያበረክታል። ከዚህ በተጨማሪ ለ60 ተማሪዎች የዩኒፎርም ድጋፍ፣ ለ2 ተማሪዎች ዩኒቨርሲቲ መግቢያ ውጤት መጥቶላቸው የትራንስፖርት ችግር ያለባቸው ለእነሱ የትራንስፖርት ይሰጣል። በጥቅሉ ወደ 104,000 ብር ተሰብስቧል። እንግዲህ ማህበራዊ ሚዲያዎች አንዳንዴ ጠቀሜታ አላቸው፣ ልክ ይህን የሚመስል ጥቅም አስገኝተዋል። ይሄ 104,000 ብር የተሰበሰበው በማህበራዊ ሚዲያ አማካኝነት ስለሆነ ማለት ነው። ከዚህ ውስጥ 65,000 በላይ የሚሆነው ከሀገር ውጭ ካሉት ነው የተሰበሰበው። 39,000 የሚሆነው እዚህ ያላችሁትና እዚህ ሀገር ውስጥ ካሉ ሰዎች ተሰብስቧል ማለት ነው። ስለዚህ ምናልባት ስጦታ ያላችሁ ወይም ደግሞ ይህን እኛም ተጨማሪ ያለን የምትሉ ተቋማት ካላችሁ። ተስፋዬ ከ7ኛ ክፍል ተማሪ ሀና ማርያም ተስፋዬ ከ7ኛ ክፍል 9 ደብተርና 5 እስክሪብቶ ተማሪ ጥጋው ውብነት 10ኛ ክፍል 10 ደብተርና 7 እስክሪብቶ በአማራ ክልል በጣም በተለያዩ በብዙ ወረዳዎች የነበሩ ለተቸገሩ ተማሪዎች የሚደረጉ የእርዳታ ማሰባሰብ ስራዎች ነበሩ እና ያንን አይተ መንፈሳዊ ቅናት አድሮብን ነው እኛም ይህን ነገር አስታውሰን ወደዛ አቅጣጫ ስራዎችን ለመስራት ሙከራ ያደረግ ነው። ሌላው በወረዳችን ተወላጆች የነበረው ምላሽ በጎ ነበር፣ ቆንጆ ነበር። ሌላው አንድ ደረጃ ከፍ ለማድረግ ሀሳብ አለን። ያንን እንግዲህ ተቋማዊ ቅርጽ ሰጥተን እንዴት መስራት እንችላለን የሚለውን በመነሳት ነው ይሄንን ለመነሻ የሚሆን ሀሳብ ለማቅረብ ያሰብነው።
ትንሽ አፕዴት የተደረገ ነገር አለ። የልገሳ የማሰባሰቡ ሂደት ሪፖርት እስካሁን የተሰበሰቡ ልገሳዎች ከውጭ ሀገራት የሚገኙ ተወላጆች የተገኘው ወደ 67,610 የሚሆን ገንዘብ ነው። ከሀገር ውስጥ ካሉ የደንበጫ ተወላጆች የተገኘው ሰሞኑን ከተደረጉት ጋር ወደ 37,000 አካባቢ ይሆናሉ። ከባንክ ወለድ ከነሐሴ 16 እስከ መስከረም 2 በባለፈው ያዘጋጀነው ይሄን ፕሬዘንቴሽን ለባለፈው ሳምንት ስለነበረ ነው ወደ ብር 55 ብር ተገኝቷል። ጠቅላላ የተሰበሰበ ገንዘብ ከባለፈው ሳምንት እስካሁን ድረስ የተሰበሰቡትን ጨምሮ ወደ 104,500 አካባቢ 105,000 አካባቢ ይደርሳል። ይሄንን የሚያክል ገንዘብ ሰብስበናል። በዚህ ገንዘብ ቅድም መንግስቱ እንዳስቀመጠላችሁ ከአንደኛ እስከ አራተኛ ክፍል ካሉ ልጆች እንትን ካሉ ተማሪዎች 252 ከአምስት እስከ ስምንተኛ ክፍል ከሚማሩ ተማሪዎች ደግሞ የተቸገሩ ተማሪዎችን የመለየቱ ሂደት በትምህርት ጽሕፈት ቤት እየተከናወነ ትምህርት ጽሕፈት ቤቱ ከጸጥታ አካላት ጋር በመተባበር በጣም ትልቅ ትብብር አድርጎልናል። ወደ 429 ተማሪዎች ተለይተዋል። ከ9 እስከ 12 መቶ ተማሪዎች በአጠቃላይ 781 ተማሪ ነው የተለየው። የዩኒፎርም እገዛ ከሚደረግላቸው እና የዩኒቨርሲቲ መግቢያ ነጥብ አምጥተው ለትራንስፖርት ከሚሰጣቸው ተማሪዎች ውጭ ማለት ነው። ለዩኒፎርም ደግሞ አጠቃላይ 60 ተማሪ ወደ ዩኒቨርሲቲ ለሚገቡ የትራንስፖርት የሁለት ተማሪ ነው። እንግዲህ በቅድም መንግስቱ እንዳስቀመጠው በዛ መልክ ነው እንትን ያለው ያዘጋጀነው። በተሰበሰበው ገንዘብ የተወሰኑ ተማሪዎች በዩኒፎርም ለመደገፍ በ2010 9ኛ እና 11ኛ ክፍል የነበሩ ተማሪዎችን በአጠቃላይ ውጤት ከአንደኛ እስከ ሶስተኛ የያዙ ተማሪዎችን ሽልማት ለማበረከት ሀሳብ አለ። እሱን ነገ እንትን ካል ነገሮችን አሳክተን መጨረስ ከቻል ነገር እናከናውናል። ለላወደዚያ በተወካይ አማካኝነት ይሄ ነገር እንዲከናወን ማድረግ እንችላለን ማለት ነው። እንትን ለማለት ስሜታቸውን ለማነቃቃት ያህል ነው እንጂ የሚጠቅማቸው ትልቅ ነገር ለማበረከት አይደለም ለሽልማት ያሰብነው። በአማካይ ለአንድ ተማሪ ቅድም እንደገለጽኩላችሁ አንድ ደርዘን ነበር መጀመሪያ ሐሳቡ ለአንድ ተማሪ አንድ ደርዘን በሚል ነበር። ግን የተሰበሰቡ ተማሪ ብዛቱ ብዙ በመሆኑ እና የትምህርት አይነቶቹ ከክፍል ክፍል ወይም ከደረጃ ደረጃ ስለሚለያይ ከአንድ እስከ ሌሎቹ 9 የትምህርት አይነት ከ5 እስከ 8 ሌሎቹ ከ9 እስከ 12 ደግሞ 10 ትምህርት ስለሚማሩ በየትምህርት አይነቱ ብዛቱ ቢወሰን በሚል ለብዙ ተማሪዎች መድረስ ይችላል ማለት ነው። ያም በእኛ በኩል ደስተኛ አድርጎናል። ሌላው ይሄ ከዚህ ወጣ ብዬ አሁን ስለምንነጋገር ባደጉ ሀገሮች ብዙ ስራዎች የሚሰሩት በትብብር ነው። እኛ ሀገር በዓላት እነዚህ የተለያዩ ቢዋሃዱ አንድ ትልቅ ነገር ማበረከት ይችላል። ለማህበረሰቡ ጠቃሚ የሆነ የማህበረሰቡን ህይወት የሚለውጡ ትልቅ ነገር ማበረከት ይቻላል። ጥቃቅን የሆኑ ሐሳቦችና የሐሳብ ጥቃቅን የለውም ሐሳቦችና ጥቃቅን አሉ። በአንድ ላይ ተደምረው በአንድ ላይ ተዋህደው ትልቅ ነገር ማምጣት ይችላል። እድገት ሁልጊዜም አቅምን ከመፍጠር ጋር ይያያዛል። አቅም ከሚፈጠርባቸው ነገሮች አንዱ ደግሞ ትምህርት ነው። ፈና ማርያም ተፋዬ ከ7ኛችሁ ለጠይ ደብተርና ፈና ማርያም ተፋዬ ከ7ኛችሁ ለጠይ ደብተርና